ተናስተላን የተከበራችሁ ተመልካቾቻችን እንደምላችኋል ካማራ ቴሌቪዥን የለተ ቀዳሜ ኩለቀን ሰዓት ዜናችን ተጀምሯል ከሰዓት ዜናው ጋር ሀብታው ማባብራችሁ ቆይት አድርጋለሁ ጥሩ ጊዜ እንድኖርን ተመኘሁኝ አሁን ወደ ቀዳሜ ዘገባ አልፋለሁ በአማራ ክልል ለተፈናቀሉ ዜጎች የሚደረገው ድጋፍ ራሳቸውን እስከሚችሉ ድረስ በትኩረት እየተሰራ መሆኑን የአማራ ተፈናቃዮች ሀብት ማሰባሰቢያ ኮሚቴ አስታወቀ። ዛሬ በአዲስ አበባ ሸራተን አዲስ ሆቴል ከቀኑ 11 ሰዓት ጀምሮ በሚደረገው የገቢ ማሰባሰቢያ ዝግጅት ሁሉም ተሳትፎ እንዲያደርግ ኮሚቴው በሰጠው ጋዜጣዊ መግለጫ አሳስቧል። ራሂል ደምሰው ከአዲስ አበባ ጋዜጣዊ መግለጫውን ተከታትላ ተከታይ መረጃ አጠናቅራለች። ከአዲስ አበባ ከኦሮሚያ ከቤርሻንጉል ከትግራይና ከደቡብ ክልል እንዲሁም ከማዕከላዊ ጎንደር ከ90,000 በላይ የአማራ ወገኖች ተፈናቅለው ይገኛሉ። በባለሀብቶችና በሀገር ወዳድ ድጋፍ ሰጪዎች እነዚህን ተፈናቃዮች መልሶ ለማቋቋም የገቢ ማሰባሰቢያ ቴሌቶን ተዘጋጅቷል። በገቢ ማሰባሰቡ 1.5 ቢሊዮን ብር ለመሰብሰብ ታቅዷል። የገንዘብ አሰባሳቢ ኮሚቴ ህዝብን የማስተባበርና የማሳመን ስራ ሲሰራ ቆይቷል። ጉዳዩን አስመልክቶ የአማራ ተፈናቃዮች ሀብት አሰባሰብ ኮሚቴ ሰብሳቢ አቶ መላኩ ፈንታ መግለጫ ሰጥተዋል። ከሀብት በላይ አስተሳሰብ ነው። ሊረዳ የሚችለውን አካል ከተረጂው ጋር በማገናኘት መቋቋም ይችላል አቅሙ አለኝ ወደ ቀይ መልሳለሁ የሚለው በርካታ ውይይት የርቅ ስራዎች ሁሉ እየተደረጉ ነው ያሉ። መልስና አቋቋማቸው ስንል የቦታ የቤት ግንባታ ምንድነው የሚያስፈልገው? ወደ እርሻው የሚመለስ ከሆነ የእርሻ መሳሪያዎችና ከብቶች ለ1.5 ቢሊዮን የነዚህ ፊዚካል ስራዎች ግምት ነው። ስለዚህ አንድ ቤት ስታንዳርድ በምን ሁኔታ እንሰራለን? ምን ያህል ወጪ ያስወጣል? ወደ እርሻው ለመመለስ የእርሻ ዝግጅት የሚያስፈልጉት መሳሪያዎችና በሬዎች ምንድናቸው? እንደዚህ ደግሞ ሃርቨስት እስኪያረግ ድረስ ምን ያህል እህል አቅርቦት ሊኖረን ይችላል የሚለውን የመሳሰለው ግምቱ ተሰርቷል። ዝግጅቱ አልቋል። ይሄ 1.5 ቢሊዮን ብር የሚባለው የሁሉም ፕሮግራም የቅድ አካል ነው። የቴሌቶኑ ብቻ አይደለም። ለተፈናቃዮች የሚደረገው ድጋፍ ራሳቸውን እስኪያቋቁሙና በቂ የመኖሪያ ገቢ እስኪያገኙ ድረስ ድጋፉ የሚቀጥል እንደሆነ ሰብሳቢው ገልጸው ሁሉም ዜጋ ለድጋፉ የበኩሉን እንዲወጣ ጥሪ አድርገዋል። በዚህ ሂደትም የክልሉ ተወላጆችና ለክልሉ መልካም አመለካከት ያላቸው ሌሎች ብሔር ብሔረሰቦች ተገቢውን ድጋፍ እንድትሰጡን በዚህ አጋጣሚ ጥሪ እናደርጋለን። አንደኛ በአካል በመገኘት ነገ ለሁሉም ክፍት ነው። በምግብ ዋስትናና አደጋ መከላከል ቢሮ የተከፈቱ አካውንቶች በነዛ አካውንቶችም በመጠቀም የበኩላቸውን እንዲወጡ። ሌላው ደግሞ ቴሌቶን እንደመሆኑ መጠን ከነገ 12 ሰዓት ጀምሮ ክፍትም የሆኑ የስልክ ቁጥሮች አሉ። እነዚህ ስልክ ቁጥሮች በዚህ አጋጣሚ አራት ስልክ ቁጥሮች አሉ። አንዱ 0908919191 ነው። ሁለተኛው 0908929292 ነው። ሶስተኛው 0908939393 ነው። አራተኛው 0908949494 ነው። ባለሀብቶችና በውጭ የሚኖሩ ኢትዮጵያውያን በሌሎች የልማት ስራዎች ሲያደርጉ የነበረውን ተሳትፎ ለወገኖች ድጋፍ በማድረግ በገቢ ማሰባሰቢያው ተሳትፎ እንዲያደርግ ባለሀብቶችና የዲያስፖራ አስተባባሪዎች ጥሪ አቅርበዋል። ባለሀብቱ እንግዲህ ከዚህ በፊትም በሀገሪቱ የተፈናቀሉትንና የተጎዱትን በማቋቋም በልማቶች በመሳተፍ ከፍተኛ አስተዋጽኦ እያደረገ ያለ ኃይል ነውና ነገም በዚህ ፕሮግራም ላይ ተገኝቶ በቀጣይነት የምንደግፍ መሆናችንን ለመግለጽ ነው። የዲያስፖራው እንቅስቃሴ ከተቻለ በተቻለ ፍጥነት ሁሉም የበኩሉን አስተዋጽኦ እንዲያደርግ ይህን አጋጣሚ በመጠቀም ጥሪ ማቅረብ እንፈልጋለን። የተወሰኑ የኮንትራክተር አባላቶች የሚፈልጉትን የሚችሉትን የአቅማቸውን ድጋፍ ለማድረግ ጥረት የተደረገበት ሁኔታ ነበር። የበኩላችንን አስተዋጽኦ ለማድረግ ጥረት እያደረገን እየተንቀሳቀስን እንገኛለን። ተከብራችሁ ተመልካቾቻችን፣ ቀደም ብሎ በሄደው ዜና ላይ ነገ ያሉ የተገለጹ ዘገባዎች የዛሬውን የሸራተን አዲስ የ11 ሰዓት ፕሮግራም ለማመላከት ነው። እንግዲህ በተለያዩ ምክንያቶች በአማራ ክልልና ከአማራ ክልል ውጪ ተፈናቅለው አሁን በአማራ ክልል የሚገኙ ዜጋዎች ከ90,000 በላይ መሆናቸው ይታወቃል። ስለዚህ እነዚህን ዜጋዎች ለመርዳት ደግሞ ሰውነት ወይም ደግሞ ሰው መሆን ብቻ በቂ ነው። እነዚህ ወገኖችን መልሶ ለማቋቋም ከፍተኛ መዋለ ንዋይ ይጠይቃል። ይህንንም ለማሳካት ዛሬ በአዲስ አበባ ሸራተን አዲስ የሚካሄደው ፕሮግራምም አንዱ ነው። በዚህ ፕሮግራም ላይ በአካል መገኘት ለማይችሉ ሌላ አማራጭ
አማራጮች አሉ። ቀደም ብሎ እንደተጠቀሰው ለማስተዋወስ ያክል የስልክ ቁጥሮች አሉ። እነዚህ ስልክ ቁጥሮች ደግሞ ለመያዝም ሆነ ለማስተዋወስ እጅግ በጣም ቀላል ናቸው። አራት መስመሮች ናቸው ያሉት። አራቱ መስመሮች የሚጀምሩት በ0918 ነው። ከዛ በኋላ 0908 0908 0908 0908 9191 9191 ሁለተኛው 0908 9292 9292 እንዲሁም 0908 9393 9393 እንዲሁም 0908 9494 9494 በሚሉት ከ91 እስከ 94 ያሉትን እየደጋገሙ ከፊት ደግሞ 0908ን በማስቀደም ድጋፋችሁን ማድረግ ትችላላችሁ። ለወገን ያላችሁን አለኝታ ማረጋገጥ የምትችሉበት ሌላኛው አማራጭ መሆኑን ለመጠቆም እንወዳለን። ከዚሁ ጋር ወደ ተያያዘ ዘገባን ማልፈው በምዕራብና ማከላይ ጎንደር ዞኖች በተከሰቱ ግጭቶች በአይምባ ጊዜያዊ መጠለያ የሚገኙ ተፈናቃዮች ተገቢውን የጤና ክትትል ያገኙ አለመሆናቸውን ተናገሩ። ተፈናቃዮቹ የውሃና የመድኃኒት እጥረት እየፈተነ ነው ብለዋል። የማከላይ ጎንደር ዞን ጤና መምሪያ በበኩሉ ጊዜያዊ መጠለያ ጣቢያ በመክፈት አገልግሎት እየሰጠ ነው ብሏል። ባልደረባችን የታገስ መንግሻ ደግሞ ይህን ተመለከተ ዘገባ አዘጋጅቷል። አብረን ከታተል ከምዕራብና ማዕከላዊ ጎንደር አካባቢ የተፈናቀሉ ዜጎች በዘመድ አዝማድ ከዛ ባለፈን በመጠለያ ጣቢያዎች ላይ እየኖሩ ይገኛሉ። የአይምባ መጠለያ ጣቢያም ከነዚህ መካከል አንዱ ነው። ተፈናቃዮቹ በተለያየ መልኩም ከማህበረሰቡ ግብረሰናይ ድርጅቶችና ከመንግስት ድጋፍ እየተደረገላቸው ቢሆንም በጤና ረገድ ግን ስጋት ገብቷቸዋል። በቂና ንጹህ የሆነ የውሃ አቅርቦት ችግርም ለስጋታቸው አንዱ ምክንያት ነው። በታንከር ትንሽ አለ ለነገሩ እሱ እንደው በቂ የሆነ የጠራ ውሃ ማናገኝም። አይ በቃ ማን አይተ ነው ማን ያስገባናል? ጉልበታም ነው የሚጠጣው እኛ እናገኝ አመደካ ማን እናገኝ። በቂ የሆነ መድኃኒት አቅርቦት ችግርም ለህመማቸው መፍትሄ እንዳያገኙ እንዳደረጋቸው ተናግሯል። ህፃን እየታመመ ነው ያለ በጥቅማጥን በምንም ምክንያቱም የመድኃኒት አቅርቦት ስለሌለ ማለት ነው። እና ስለዚህ ይሄ ነው ችግራችን። አሁን ሰውነቴ ሁላ ገልጭ ባሳያችሁ ተሂዳር አንስቼ እስካሁን ድረስ የማክሰው ነኝ። ሁለተኛ ደግሞ የጠጠር ኩላሊት አለብኝ። የዛ መድኃኒት ሁሉ አልተገኘልንም። በመጠለያ ጣቢያው ወረርሽኝ እንዳይከሰት የሚል ስጋትም አላቸው። ዝናብ እንኳን ቢዘንብ ዛሬ ያለው ዝናብ በደረቁ ላይ ሆነን እንኳን ብዙ ባወራ በአይንመም እየታመሙ ብዙ መድኃኒት የለም፣ የህክምና አገልግሎት ብዙ የለውም። ስለዚህ ዝናብ ኮፍ ካለ ይሄ ብዙ ነገር የከፋ በሽታ ነው የሚያስከትል። ዝናብ ተጣለ። አሁን ግን የምታዩት ግን ዝናብ ያልጣለው ሆኖ ነው። የማዕከላዊ ጎንደር ዞን ጤና መምሪያ ምክትል ኃላፊ አቶ ደስታው ክብረት ተፈናቃዮቹን በተመለከተ ከሌሎች ተቋማት ጋር አብሮ በመስራት ላይ መሆናቸውን ተናግረዋል። ኮሚቴዎችን በማዋቀርም የጤና አጠባበቅ ላይ ተግባራዊ ስራ እየሰሩ መሆኑን ጠቁመዋል። ሃይጂን ኤንድ ሳኒቴሽን ኮሚቴ አለ በእኛ ውስጥ በጤና መምሪያ የተቋቋመ በወረዳ ሜን ኮሚቴ እንዲቋቋም አድርገናል። በተመሳሳይ መንገድ ሁለተኛው ሕክምና ሊሰጥ የሚችል ቡድን አለ። ይህም በወረዳም በዞንም አቋቁመናል። ሌላኛው ግብዓት ሞቢላይዝ የሚያደርግ የሕክምና ግብዓቶችን ደግሞ የሚያሰባስብ ኮሚቴ አቋቁመናል። በዚህ መንገድ ወደ ሶስት ኮሚቴ አቋቁመን ነው እየሰራን ያለን። ስለዚህ አንደኛው የሃይጂንና ሳኒቴሽን በሚመለከት በተለይ አይምባ ላይ ነው ከፍተኛ የሆነ የተፈናቃይ ቁጥርም ያለ። በአንድ አካባቢ ተሰባስበው በብዛት የሚገኙ አይምባ ስለሆነ በዞን ጤና መምሪያ ድጋፍ ወደ 348,000 ብር አካባቢ የሚፈጅ ወጪ በማውጣት እዚያ አካባቢ ስራዎችን ለመስራት ፈለን ትሞክረናል። የመድኃኒት እጥረትን በተመለከተ ከጤና ጣቢያ አቅም በላይ የሆኑ መድኃኒቶች እንጂ ሌሎች አስፈላጊ መድኃኒቶች አሉ ብለዋል። ፈናቅሎ ሲመጡ ያለየናቸው ክሮኒክ ኢልነስ የሚባሉ አሉ። በዚህ በሆስፒታል ደረጃ ህክምናቸው የሚሰጥ አሁን በጤና ጣቢያ ሌብል ያለ መድኃኒት አለ። ግን ከጤና ጣቢያ አቅም በላይ ሲሆን የነጻ ህክምና ወደ ሆስፒታሉ ስላላመቻቸን ቀደም ብለን የጤና ጣቢያው ከሌለ ያው እንዲገዙ ነው እንትን የሚባለው። ስለዚህ ሁለት መንገድ ነው ያመቻቸ ነው። አንደኛው ጤና ጣቢያ ማቅረብ የሚያችለውን መድኃኒት ጎንደር ዩኒቨርሲቲ ሆስፒታል ካለ በሱ በነጻ ህክምና እንዲታከሙ ነው። ከዛ ውጭ ግን አሁን በዋናነት የግዥና የአቅርቦት ስራ የሚሰራ ምግብ ዋስትና ስለሆነ በጀት ተመድቦ መገዛት ያለበት መድኃኒት ካለ ለክሮኒክ ኢልነሶቹ ነው። እነዚህ ተላላፊ ያልሆኑ በሽቶች ህክምና በሚመለከት ምግብ ዋስትና እንዲሸፍን እናደርጋለን። ያው ተፈናቃይ ስለሆኑ ገዝቶ መጠቀም ስለማይችሉ ማለት ነው። ከውሃ አቅርቦት ጋር ያለው ችግርን በዘላቂነት ካልተፈታ ወረርሽኝ ሊያስከትል የሚችል ሁኔታ መኖሩን አሳስቧል። የሰፈራ ጊዜው በተራዘመ ቁጥር አሁን ያለነው መድኃኒት እንትን ይላል፣ እጥረት ይገጥመናል፣ ምንም ጥያቄ የለውም። ሁለተኛ ሰዎቹ በቆዩ ጊዜ ሰፈራ የሚቆዩ ከሆነ ከዚህ ላይ ዝናብ ይዘንባል። አሁን
لذي زناب سيزن وان دنيا يتدافع تكمات النتاوكت بشتال الناس يشلال يوبا بشتال الناس يشلال أهون يوهاترة مال لبلن البسل يهون يكالي كفتن يهون يوهاترة تال ولارو چنن هزاناتن بتملكتن بتل يتكرت يسران ولوال በሀገሪቱ የተለያዩ አካባቢዎች ያሉ አለመረጋጋቶች እንዲቆሙ አንድነት ላይ መስራት ይገባል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። ነዋሪዎቹ በሄረን መስረት ያደረገ አሰራርን በማስቀረት ኢትዮጵያዊነት ላይ እንዲሰራም ጠይቀዋል። ነዋሪዎቹን ኤልያስ ፈጠና አነጋግሯቸዋል እንደሚከተለው ይቀርባል። በእኔ አስተሳሰብ ፈርሃ እግዚአብሔር እያንዳንዱ ፈርሃ እግዚአብሔር ይኖረው ወጣቱም ሽማግሌውም ሴቱም ልጁ እግዚአብሔርን የሚፈራ ሆኖ እግዚአብሔርን ከፈራ ወገኑንም ይፈራል ያከብራል። መከባበር በጣም ጎልሎናል። አንዱ አንዱን ካከበረ እንደው ራሳችንን ዝቅ አድርገን ለሀገራችን ለኢትዮጵያ ለወገናችን ታዛዥ መሆን አለብን። አንድ ሰው ተበደለ ሲባል ከዚህ ዘር ስለሆነ ነው የተበደለው ሳይሆን ይሄ ሰው ሰው በመሆኑ በደል ደረሰበት ስለዚህ ይሄ ሰው መረዳት አለበት የሚል አቋም መያዝ መቻል አለበት። አንደስ እኔ የኢትዮጵያ አንድነትና ሰላም ይመጣል በያላምንም በተለያዩ አጋጣሚዎች ከሰዎች ጋር መድረክ ፈጥረን ታወራት ይችላል ወይም ፐርሰናል ዲስከስ ልታረክ ይችላል። ተማረ ከምንለው አካል ዘር ቆጥሮ ማውራት የሚጀምር ከሆነ እኔ ስላማራ ማውራ ከሆነ አንተ ስለኦሮሞ ሌላኛው ስለትግሬ ወግኖ የሚያወራ ከሆነ እምናስበው ሰላምና ኢትዮጵያዊነት እንዴት ሊመጣ ይችላል የሚለውን ጥያቄውን ማስገባት አለበት በያምናለሁ። ለጥቂት ወራት ብሎ ማሁን አመታትን ማለት ይችላል ብዙ አለመረጋጋቶች ይስተዋላሉ። ያው ከላይ አመራሩ አካላት እነሱም እንደ ምክንያት ይሆናሉ ይሄ ነው እንደራሴ ፊል አረጋለሁ። እና ይሄን ነገር ወደ ባሰ ችግር እንደሄድ እኛ ወጣቱ ክፍል ወጣቱ ማህበረሰብ ክፍል ይሄን ነገር ወደ ተሻለ ሰላም ለሁሉም ነገር አስፈልጊ ነው። ሰላም ከሌለ እርገትም ውሎ መግባትም በቃ እንደማይታሰብ ተረርተን ወደ ተሻለ መንገድ የመቀየር የኛ ፋንታ ይሆናል። ሁሉም ህብረተሰብ ግንዛቤ መፍጠር ድሮ የነበረውን ሰላምና ድሮ ጥሩ ነገር እንዳለ ያሁኑን ያነጻጸሩ በስራም ሆነ አሁን የሚሰሩ ስራዎች የሚደረጉት ድርጊቶች ድሮ እንዳለ እልቂት እንዳለ ችግር የለም ነበር እና አባቶቻችን በእንትን ነው የሚያምኑት በአንድነት ነው የሚያምኑት በፍቅር ነው የሚያምኑት በቃ እንዴት በመተሳሰብ ነው የሚያምኑት። ያን ነገር እንዲመጣ በመነጋገርና በፍቅር ህብረተሰቡን ግንዛቤ በመፍጠር ይሄ ነገር ቢሰራ ጥሩ ነገር ይመጣል ብዬ አምናለሁኝ። ራስን ዝቅ ማድረግ ነው የጠፋብን። ራስን ዝቅ አድርገን ለወገናችን መታዘዝ አለብን። ጭንቅላት ላይ ስራ እሱ ነው ትልቁ ስራ። ይሄ ኢንፍራስትራክቸር ብዙ አያስጨንቀኝ። ሌሎች የሰለጠኑ ምንላቸው ሀገሮች መጀመሪያ ጭንቅላት ስለሰሩ ነው ይሄንን እዝሊ መስራት የቻሉት ኢንፍራስትራክቸር። ስለዚህ የሰዎች ጭንቅላት መስራት ላይ ብዙ ፎከስ መደረግ መቻል አለበት። የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት እንቦጭን ለማስወገድ የሚያግዙ ከውጭ የሚመጡ መሳሪያዎችን በነጻ ለማጓጓዝ ቃል ገባ። ድርጅቱ አገልግሎቱን ለመስጠት የሚያስችል ስምምነት ማካሄዷል። ስምምነቱ የባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት ኃላፊዎች ከአማራ ክልል የአካባቢ ደንና ዱር እንስሳት ባለስልጣን ጋር ተካሂዷል። በጣና ላይ የተከሰተውን የእንቦጭ አረም በማስወገድ የሚረዳ ማንኛውንም መሳሪያ በባህርም ይሁን በየብስ ለማጓጓዝ የባህር ትራንስፖርትና የሎጂስቲክስ የውል ስምምነት መወሰዱን ተመስገን እንዳረጋገጠ ዘግቧል። ከዚህ ጋር በተያያዘ የጣና ሐይቅ በከፍተኛ ችግር ውስጥ መሆኑ ይታወቃል። በተለይ ባለፉት አመታት የአብዛኛውን ህብረተሰብ ርብርብ የጠየቀ የእንቦጭ አረም አሁንም ለጣና ሐይቅ ፈተና ሆኖ ቀጥሏል። ይህንን ፈተና ለማስወገድ የጣና ሐይቅን እንቦጭ አረም በዘመናዊ መንገድ ለማስወገድ ተብሎ በከፍተኛ ወጪ የተሰሩ ማሽኖች ስራ እየሰሩ አይደለም። በጣም የሚያስገርመው ማሽኖቹ ራሳቸው በአረም ተወረዋል ይለናል ተከታዩ የባልደረባችን ወንዳጥር መኮንን ዘገባ። በርካታ ሚሊዮኖች ፈሰውባቸው የእንቦጭን አረም ከተንጣለለው የጣና ሐይቅ ለማረም ተስፋና ድራይ ተጣለባቸው የአረም ማሽኖች አደራቸውን በልተዋል። ማሽኖቹ እንኳን የእንቦጩን ፈጣንነትና ተስፋፊነት ተቋቁመው ከጣና ሊያጸዱት ይቅርና ራሳቸውን እንኳን በእንቦጭ ከመወረር ማዳን ያልቻሉ ተጠቂዎች ሆነዋል።
كورات بفيت سراجة مرو تبلو يكر مو يمراك لرسا مسترادر اتو قدو اندار غاچو بتغنيو بت ودت انا يغبوت ماشنوچ انقوان ينبوچ مسفافات لي قطاطرو ياني سي مرقو تنساففو بت يهيكو دارچا بنبوچو تشنفو ودا يبسنت تقيروال ارسو ادروچو بتزبت يناغرالو ببحر دار يونيفرسيتي بالبيتنت كا 19 مليون بر بلا يوطاباچو ماشنوچ بمرق علتاچو تنقساقسو لبال سلطانات كتايو بوالا بزاولت تبلاشتو يقومو يبكنتم تمساليتوچو نوال ليلالو አቶ ገዱ መጥቶ መረማማ ምረቃ ካደረጉ በኋላ ስራ በፍጹም አልመከረ ዝም ብሎ ነው ያለው። የዛ ቀንስ የዛን ጊዜ ተወሰነ ያው እንቅስቃሴ እነሱን ለማሳየት አንቀሳቀሱት። አዛም በኋላ ያው ቆመ እነሱ እንደሁት ቆመ አዛው እየሰራው ስራ የለው መላ የለው። ይሄኛው ይሄ ባህር ዳር ዩኒቨርሲቲ ሙላት ኢንዱስትሪያል ኢንጂነሪንግ እዚሁ ላይ መጥቶ ያመረተው ነው። ከ19 ሚሊዮን ግልምታቸው ከ19.2 ሚሊዮን በላይ የተሰሩ ናቸው ተብሎ ነው የሚታሰብ። ርዕሰ መስተዳደሩን መሰረት አድርጎ መጥቶ ምርቃት አድርጓል። ይሄም ኤፌክቲቭ አይደለም እየሰራም አይደል የሚሰራም አይደለም። ወደፊት ምን እንደሚሆን እንግዲህ ሞዲፊኬሽን ከውጭ የመጣ አንድ ባለሙያ የተወሰነ ማስተካከያ እንዲሰጥ አቅጣጫ ተሰጥቷል። ግን አላስተካከለውም አሁንም ማሽኑ ተቀምጦ እንደውም ህብረተሰባችን ያሰንፍብን። በጣናት ረስት ፈንድ ከተለያዩ ሀገር ወዳዶች የተሰበሰበው ገንዘብ አሁንም ከመንግስት ካዝና ባልተንቀሳቀሰበት በዩኒቨርሲቲዎች የምርምር በጀት ተሰርተው ወደ ጣና የገቡ ማሽኖች ይወጣባቸው በርካታ ሚሊዮን ብር ዘንግተው ቆሞ በቀሩበትና ዩኒቨርሲቲ የምርምር ውጤታማነትና ገንዘብ አወጣጥ መስፈርትን አጠራጣሪነት በሚመሰክሩበት መንግስት ጣና ላይ እየሰራ ያለው ስራ በማያረካበት በዚህ ወቅት ህብረተሰቡ እንቦጭን ለመቆጣጠር በሚያደርገው የጉልበት አረም ተስፋ እየቆረጠ ባለበት በዚህ ጊዜ የጎንደር ዙሪያ ወረዳ አርሶ አደሮች ጣና ይበልጡኑ በእንቦጭ እየተሸነፈ ነው ይላሉ። ማሽኑ አማጋ እና የካቲሌን የመጣ የካቲሌን እንደመጣ የተወሰነ ስራውን ሰርቷል። አሁን ግን ከዚህ ከሐምሌ ወዲህ የተወሰነ ወጣ ገባ ነው ስራው። እኛው ግን የመጣ ማሽን ያው ዝም ብሎ ለ ምስል እንደሆነ እንጂ እስካሁን ድረስ የሰራው ስራ የለው። ዋለቀም የህዝቡን አስገዱ ወደዚህ ለማቅረብ ደግሞ ማሽን መጥቶ እንዴት ማሽኑ መልቀም ሲገበው ያለዛ ቦታችን ካለቀቀልን እንዴት የሚለውን ህዝቡ እንዴ ያለ እየቀጠለን ሄደ። እንቦጭ አልቀነሰም ይቀንስ ነገር የለውም እያየለን ሄደ። በዚህ ግን ያው መንግስት ቢተባበረን ቢረዳን እሱ የሚያረገው ነገር እንዳለ እንጂ በህብረተሰቡ የሚወድቀው ነገር የለም። የወረዶ አካባቢ ጥበቃ መስሪያ ቤት የማሽኖቹን ሳይሰሩ መበላሸትና አፋጣኝ ጥገና ለክልሉ ማሳወቁን አስታውቋል። በመላሹ ከክልሉ የተሰጠ አፋጣኝ ተግባራዊ ምላሽ ሳይኖር ታዲያ ካምሊዮርስ ካውን ከፍተኛ የሀገራብት የፈሰሰባቸው ማሽኖች ቆሞ ቀርቷል። ከፍተኛ የመንግስትና የህዝብ ሀብት ተጥቷባቸው ህዝቡ በእጁ ያረመውን ያላረም ማረም አይደለም ከቆሙበት መንቀሳቀስ ያልቻሉትን ማሽኖች እየተመለከቱ የመንግስትንም ትኩረት እየተጠራጠሩት ያካባቢው አርሶ አደሮችም ከማሽኖቹ ወደ አካባቢው መጥቶ መቆም በኋላ የወትሮ ያረም ተነሳሽነታቸው ቀንሷል እየተባለ ነው። የሆነ ማሽን ተሰራ ተባለ። ያን ማሽን ይግዳ በወጣትና በተለያየ በአርሶ አደሩም ይሁን ሚለፋጉ ለለፋ ለጉልበት እንኳን ቢታሰብ የተሻለ ስራ ይሰራል ብዬ አስባለሁ። ግን ያ ማሽን መጣ አንድ መንጋ ሚሊዮን ብር ተለቀቀለት ተዛሌ ቁጭ አለ ዋይ ሰራ ንብረትን ዙ ተዛሌ አድቆ ነው ተቀምጧል። አሁን መንግስት ይሄን ዝም ብሎ በተግባር ያያዩ አይደለም እንደኔ ከሆነ አሁን ማሽኑ ስለያየ ነው ህዝቡ ተስፋ ቆርጦ እንቢ ያለን። አሁን ህብረተሰቡ እዚያ አካባቢ ያጸዳ አይደለም። አሁን ብዙ ቀን ነው ታቆመ አቁሟል። ዙሮ ዙሮ ያው ከተለያየ ሀገራት ብዙ ገንዘብ ያው እየመጣ ዙሮ ዙሮ ህዝቡ ወይም ለኛ አላሳተፉን። ይሄ ማሽን ቢያንስ በ እስከ 15 ሚሊዮን በዛ ዋጋ የጨረሰ ወይም ለኛ መሰጠ ሲገባን መጥቶ አላረመም። ህብረተሰባችን ይሄን ያህል ብር የምታወጡ ለምንድን ነው እኛ ተቀጥረን ማንሰራበት የሚል ወጣቱ ስራ ደስ ማይጠቀምበት ለምንድን ነው በዛስ ብን መከረው ለምንድን ነው ይሄን ማሽን አስቀምጣችሁ መላ የለውም እንግዲህ ማሽን ይሄ ስራልህ ወደሚል ነው ህብረተሰቡን ጨምሮ ያሰነፈበትን ሁኔታ ነው ያለ። የመስሪያ ቦታ ባለማግኘታችን በሙያችን የሚጠበቅንን ያህል እንዳንሰራ እንቅፋት ሆኖብናል ሲሉ የአማራ ክልል ሰዓሊያንና ቀራጺያን ማህበር አባላት ቅሬታቸውን አቀረቡ። የአማራ ክልል ባህልና ቱሪዝም ቢሮ በበኩሉ ከባለድርሻ አካላት ጋር በመነጋገር ለመፍታት እየሰራ መሆኑን ገልጿል። በቅለት ሾመ ጉዳዩን ተከታትሎታል። ኪነጥበብ ያንድን ሰው ውስጣዊ ስሜት ከማንጸባረቅ ባለፈ የማህበረሰብን ባህልና ወግ ለትውልድ ለማስተዋወቅ ያግዛል። የአማራ ክልል የበርካታ ባህል ወግና ትውፊት ባለቤት ሲሆን እነዚህ ማህበራዊ መስተጋብሮች ለትውልድ እያዝናኑ ለማስተዋወቅ የስዕል ባለሙያዎች በጋራ በመሆን
የአማራ ክልል የሳዓሊያንና ቀራጺያን ማህበርን አቋቁመዋል። ማህበሩ በ2008 ዓ.ም 32 አባላትን በመያዝ የተመሰረተ ሲሆን የክልሉን ባህል ለህብረተሰቡ ለማስተዋወቅ የተለያዩ የስዕል ትዕይንቶችን አካሂደዋል። ይሁን እንጂ ማህበሩ የመስሪያ ቦታና ቢሮ ስለሌለው ስራውን በሚፈለገው መልኩ እየሰራ አይደለም ሲሉ የማህበሩ አባላት ቅሬታቸውን አቅርበዋል። የቤት ወጥ የሚሰራበት ከኩሽና ቤቴ ውስጥ ስዕል መሰራበት ስለሌለኝ ቤቴ ውስጥ ስዕል እየሰራሁ ነው ያገኘኝ። በተመሳሳይ ሁኔታ የኔና እኔንም የሚመስሉና የኔ ጓደኞች በእንደዚህ አይነት ሁኔታ ላይ ነው ያሉ። እንደውም የኔ የተሻሉ ይመስለኛል። ሌሎቹ ደግሞ ከዚህ ባልተሻለ ሁኔታ ስዕልን እየሰሩ ይገኛሉ። አንዳንዶች ደግሞ ከስዕል ህይወት ወጥተው በሌላ ቢዝነስ ተሰማርተው ከተሰጧቸውና ከሙያቸው ወጥተው ህይወታቸውን እየመሩ ነው ያሉት። ሁሉም አባላት የመስሪያ ቦታ የላቸውም። በየቦታው በየጉራጉሩ ተከራይተው ነው የሚሰሩት እና ከየስርቻው ነው ስዕል ኤግዚቢሽን ልናዘጋጅ ስንል ከያሉበት ነው ስዕል ስራዎቻቸውን አውጡ ብለን የምናስወጣቸው። የአማራ ክልል ባህልና ቱሪዝም ቢሮ የባህል እሴቶችና የኢንዱስትሪ ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ አፈወርቅ ተፈራ የኪነ ጥበብ ማህበራትን የቢሮ ችግር በቅርቡ ለመፍታት እየሰራን ነው፣ የመስሪያ ቦታ ችግሩን ግን ቢሮ ብቻውን የሚፈተው ባለመሆኑ ከሚመለከታቸው አካላት ጋር እየተነጋገረ ነው ብለዋል። ክፍተታቸውን እስከጠየቁ ድረስ የተወሰነ የአቅም ድጋፍ ይደረጋል፣ ቢሮ የሚችለውም ማለት ነው። የቦታ ጥያቄ ግን ከባድ ነው። አሁን ሁሉም በጣም ከባድ ጥያቄ ነው። በአንድ ጊዜ የሚፈታም ጥያቄ አይደለም፣ ቢሮውም የሚፈታውም አይደለም። ከከንቲባ ጽህፈት ቤት ጋር መነጋገር ይጠይቃል። የካቢኔ ውሳኔን ሁሉ የሚጠይቅ ጥያቄ በመሆኑ በአንድ ጊዜ የሚፈታ አይደለም። ዳይሬክሽን ማሳየት የእነሱንም ትግል የሚጨመርበት ነው የሚሆነው። ኪነጥበብ ባህልን ከማስተዋወቅ ባለፈ መንግስት በሚሰራቸው ማንኛውም የስራ መስኮች ሁሉ ውጤት እንዲያመጣ ስለሚያግዝ ለሙያው ትኩረት ሊሰጠው ይገባል ሲሉ የማህበሩ አባላት አስተያየታቸውን ሰጥተዋል። ኪነጥበብ ሰዎች በሀገራችን ላይ ብዙ የኪነ ጥበብ ሙያን ተጠቅመው ለአካባቢያችን ባህል ትውፊታችንና የቱሪስት መሆን ሲችሉ በተለያየ ቦታ ላይ ወድቀውና ባልባሌ ቦታ መገኛቸው ሆኖ ስለሚገኙ የኪነ ጥበብ ሰዎች እንታደግ። ክልል ባህልና ቱሪዝምንም የክልል ምክር ቤትንም የከተማ አስተዳደርን የከተማ አስተዳደር ባህልና ቱሪዝም ቢሮን ከንቲባ ጽህፈት ቤትንም ለኪነ ጥበብ ባለሙያዎች ትኩረት አልተሰጠም። እባካችሁ አስቡን። በቃ ከእናንተ ጋር ሆነ በሰላሙ ላይ በልማቱ ላይ በመልካም አስተዳደሩ ላይ ብዙ መስራት እንችላለን። ማህበሩ አሉ የሚሏቸውን ችግሮች በመቅረፍ ውጤታማ ስራ መስራት እንዲችል ከቢሮ ጋር ተቀራርቦ መስራት እንዳለበትም አቶ አፈወርቅ አሳስበዋል። ሙያ ማህበር የሚባሉት እኛን ይቅረቡን፣ ቢሮውን ማለት ነው። ቢሮ ጋር መቀራረብ ቢችሉ በየጊዜው የሚያስፈልጋቸውን ጥያቄ ቶሎ ብሎ ለሚዲያና ለተለያዩ ቋሚ ኮሚቴ የምንበለው የተለያዩ መድረኮችን እየጠበቁ መናገር ብቻ ሳይሆን ችግራቸውን ለእኛ ይንገሩን፣ እኛም በደንብ እናዳምጣቸው፣ ያስረዱን። ከዛ በኋላ በጋራ ችግሩን እንፍታ። ለአራተኛ ጊዜ ለሚካሄደው ሀገራዊ የህዝብና ቤቶች ቆጠራ እቆጠራለሁ። እኔም እቆጠራለሁ። አራተኛው ሀገር አቀፍ የህዝብና ቤት ቆጠራ መጋቢት 29 2011 ዓ.ም ይጀምራል። እኔም እቆጠራለሁ። አሁን ደግሞ ወደ ሀገር አቀፍ ዘገባዎች አልፋሉ። ኦነግን ጨምሮ 45 ሀገር አቀፍ ተፎካካሪ ፖለቲካ ፓርቲዎች በኦሮሚያ ልዩ ጥቅም መከበር ጥያቄ በኦሮሚያ ክልላዊ መንግስት ወደ ባለቤትነት መብት ጥያቄ ተሸጋግሯል አሉ። ይህንን ያሉት የኢትዮጵያውያን ሁሉን አቀፍ ብሔራዊ መግባባትና እርቀ ሰላም ዓለም አቀፍ አስተባባሪ ኮሚቴ አማካኝነት በሰጡት ጋዜጣዊ መግለጫ ላይ ነው። ፓርቲዎቹ በመግለጫቸው በኢትዮጵያ የህግ የበላይነት እንዲከበርም ጠይቀዋል። ጽዮን አበበ ከአዲስ አበባ በዚህ ጉዳይ ላይ ተጨማሪ መረጃ ደርሳናለች። የካቲት 28 ቀን 2011 ዓ.ም በአዲስ አበባ ሁሉን አቀፍ ብሔራዊ መግባባትና እርቀ ሰላም ሁለተኛ የምክክር መድረክ የተሳተፉት የፖለቲካ ድርጅቶች በጉባኤው የህገ መንግስት መሻሻል ጉዳይ፣ የለውጥ ሂደት በማንና እንዴት ይመራ፣ ሁሉን አቀፍ ሀገራዊ መግባባትና እርቅ የመነሻ አጀንዳዎቻቸው ነበሩ። በምክክር መድረኩ ተሳታፊ የፖለቲካ ፓርቲዎች በሀገሪቱ ወቅታዊ ሁኔታ ላይ የጋራ ጋዜጣዊ መግለጫ ሰጥተዋል። በመግለጫውም በሀገሪቱ የሚፈጠሩ ግጭቶች፣ የማንነት ጥያቄ፣ ህገ መንግስታዊና የህግ የበላይነት መከበር አሳሳቢ ደረጃ ላይ መድረስ
የኦሮሚያ ልዩ ጥቅም ወደ ባለቤትነት ጥያቄ መሸጋገር በህግ እንዲተዳደርና የህገ በላይነት እንዲከበር ቅንጅት መኢአድ ማአህድ አረናና ኦነግን ጨምሮ 45 የፖለቲካ ፓርቲዎች በኢትዮጵያ ሁሉን አቀፍ ብሔራዊ መግባባት እርቀ ሰላም ዓለም አቀፍ አስተባባሪ ኮሚቴ ሰብሳቢ አቶ ግርማ በቀለ አማካኝነት ጠይቀዋል። የአዲስ አበባ ጉዳይ ከህገ መንግስታዊው የኦሮሚያ ልዩ ጥቅም መከበር ጥያቄ በኦሮሚያ ክልላዊ መንግስት ወደ ባለቤትነት መብት ጥያቄ ተሸጋግሯል። ህገ መንግስቱን ተከትሎ የሚነሱ የማንነት የወሰንና አስተዳደር ጥያቄዎች በክልል ድንበር አካባቢዎች በአዲስ አበባና ኦሮሚያ ክልል በደቡብ ክልል እና በርዕሰ ከተማዋ ሐዋሳ እንዲሁም በደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት የዞን አስተዳደሮች የክልል ጥያቄ የወልቃይ ጠገዴ ራያ ምዕራብ ኦሮሚያና ቤኒሻንጉል ሶማሌና ኦሮሚያ ወዘተ አዋሳኝ አካባቢዎች ለውጥረት ተዳርገዋል። ህገ መንግስታዊነትና የህገ በላይነት መከበር አሳሳቢ ደረጃ ላይ ናቸው። በሀገሪቱ ህግ ምንም አይነት አደረጃጀትና ዕውቅና የሌላቸው ግለሰቦችና አክቲቪስቶች አጥፊ ቅስቀሳ ያደረጉ በመሆኑ ህጋዊ እርምጃ ሊወሰድ ይገባልም ብለዋል። ግለሰቦችና ቡድኖች በሚዲያ በአክቲቪስት በፖለቲካ ድርጅት ስም የፈለጋቸውን የነውጥ ጥሪ ሲያስተላልፉ ወይም ጭፍን ድጋፍ እየሰጡ መንግስትን ሲያሳስቱ እየተመለከትን መንግስት ህጋዊ እርምጃ ለመውሰድና የህግ የበላይነት ለማስከበር ሲቸገር ወይም ሳይፈልግ እየታዘብን ነው። ፓርቲዎቹ እንደ መፍትሄ ሀገራዊ መግባባትና እርቀ ሰላም ጉባኤ እንደሚያዘጋጁ ገልጸው ህገ መንግስቱ ላይ የሚነሱ ጥያቄዎች እስኪመረመሩ ድረስ ሁሉም ባለድርሻ አካላት የህግ የበላይነት እንዲከበር የበኩሉን ሊወጣ ይገባል ብለዋል። ከዚሁ ፓርቲ በሀገሪቱ የሚታየውን ግጭቶች ቀውስና ለመረጋጋት መፍትሄ ለመስጠት እንደ መንግስት ከሚያደርገው ጎን ለጎን በተደጋጋሚ ላቀረብነው ሁሉን አቀፍ ሀገራዊ መግባባትና እርቀ ሰላም ሁሉን አቀፍ ጉባኤ ጥሪ አስቸኳይ ምላሽ በመስጠት ዘላቂ መፍትሄ በጋራ እንድንፈልግ እንዲደረግ፣ ህገ መንግስትና መንግስት ባለበት ሀገር የህግ የበላይነት መጠበቅ አለበት እንላለን። የፖለቲካ ፓርቲዎቹ ከህዝብና ተፎካካሪ የፖለቲካ ድርጅቶች ይሁንታን ያገኘው የለውጥ ሂደት ወደ ነውጥ እንዳይቀየር አስጠንቅቀዋል። በተያዘም ህገወጥ ግንባታ ስም የሚደረገው የቤት ማፍረስና ማፈናቀል ስራ በመረጃ ላይ ተመሰረተና ሰብአዊነትን ያስቀደመ መሆን እንዳለበት 45ቱ ሀገር አቀፍ ተፎካካሪ ፖለቲካ ፓርቲዎች በሰጡት መግለጫ አንስተዋል። አሁንም ጽዮን አበበ ከአዲስ አበባ በዚህ ጉዳይ ላይ ተጨማሪ አላት። የኢትዮጵያ ህዝብ አቤት ላለው አቤት ላለው እኔ አቤት ተርቤያለሁ፣ ተጠምቻለሁ፣ ተበርዶኛል። በሰበታ ዞን ወለቴ ወረዳ ቀበሌ 03 አጃምባ ጎጥ 10 አካባቢ የሚኖሩ ሰዎች ህጋዊ የመሬት ይዞታ ያለን ያላግባብ ተፈናቅለናል፣ ቅሬታ ሰሚ ማተናል፣ የከተማ አስተዳደሩ ምንም አይነት መፍትሄ አልሰጠንም፣ ቤታችንም ከሌሊቱ 9 ሰዓት ላይ ፈርሶብናል ሲሉ በፖለቲካ ፓርቲዎቹ መግለጫ ላይ በመገኘት ተናግሯል። የብዙሃን መገናኛዎች ወደ ተጠለልንበት ቤተክርስቲያን ሲመጡ እየተከለከሉ ነው ሲሉም ቅሬታቸውን አሰምተዋል። ተርበናል፣ እኛ በቃ ተቸግረናል፣ ልጆቻችንም እናበላው ነገር የለንም፣ ከፍተኛ ችግር ውስጥ ያለ ነው። እሚረዳን አካል የለም። የኢትዮጵያ መንግስት ካለ ይሄን ጥያቄ ይመልስ። እኛ መሮናል፣ የበቆሎ ዱቄት የማሽላ ዱቄት አጥተናል። ፋኑኤል የሚባል ቤተክርስቲያን ገብተን ተጠልለን ያለ ነው። 405 አባወራ በአጠቃላይ 3015 ቤተሰብ ያፈራ ህዝብ ነው እዛ ጋር ተቀምጦ ያለው። በአራት ወራችን እስካሁን አንድም የመንግስት አካል መጥቶ ያየን ነገር የለም። ሚዲያውላ አስተባብለን ሚዲያው ስንጠራ ሚዲያ ተደብድቦ የተሸኘበት ሁኔታ ላይ ነው ያለው። ፓርቲዎቹም ህገ ወጥ ቤቶችን የማበረታታት አላማ እንደሌላቸው ገልጸው ቤቶቹ ከመፍረሳቸው በፊት መረጃ እንዲጣራና የመሬት ወረራ ከመከናወኑ በፊት ቁጥጥር ሊደረግ እንደሚገባ አሳስበዋል። የህግ የበላይነት ተከብሮ ከህግ አግባብ ውጪ ዜጎች በህገ ወጥ ግንባታ ስም ማፈናቀልና ከህግ ውጪ የሚደረጉ ፖለቲካዊ እንቅስቃሴዎች በአስቸኳይ እንዲገቱ፣ በሰሞኑ ለገጣፎን ጨምሮ በአዲስ አበባ ዙሪያ በተለያዩ የኦሮሚያ ከተሞች እንዲሁም በወላይታ ሶዶ ከተማ በህገ ወጥ ግንባታ ስም የሚደረገው የቤት ማፍረስና የዜጎች መፈናቀል፣ ይህንኑ ተከትሎ ከዜጎች ለሚነሱ ጥያቄዎች የሚሰጡ ምላሾችና በገዢው ፓርቲ የሚሰጡ ማስተባበያዎች እርስ በርስ የሚያጋጩ እና የሚጋጩ የሚመስሉ አቋሞች
በእጅጉ አጠያያቂና አሳሳቢ ናቸው። አራተኛው የህዝብና ቤት ቆጠራ የፊታችን መጋቢት 29 2011 ዓ.ም ምረት ይጀምራል። የህዝብና ቤት ቆጠራው ለቅር ዝግጅት ለፖሊሲ ቀርጻ ለአገልግሎት አሰጣጥና የስነ ህዝብ ፕሮግራሞችን አፈጻጸም ለመገምገም ያስችላል። ቆጠራው ለትምህርት ለጤና ለዜጎች የሥራ ዕድል ፈጠራ ለጾታ እኩልነት የዜጎችን አደጋ ተጋላጭነት ለመቀነስ የአካባቢ ሁኔታና የተፈጥሮ ሀብትን ለመንከባከብ የመሰረተ ልማት ኢንዱስትሪና ንግድን ለማስፋፋት ትኩረት የሚሹ ዜጎችን ተሳትፎና ተጠቃሚነት ለማረጋገጥ ያግዛል። ማንኛውም የቤተሰብ አባል መቆጠር አለበት። አንድ ሰው ሊቆጠር የሚገባው አንድ ጊዜ ብቻ ነው። መጋቢት 29 ለሚጀምረው የህዝብና ቤት ቆጠራ 145000 ቆጣሪዎች 35000 ተቆጣጣሪዎችና 2000 የቆጠራ ጽፈት ቤት ሰራተኞች በድምሩ 182000 የሰው ኃይል ይሳተፋል። በመቆጠሬ ተጠቃሚ ነኝ። እኔም በመቆጠሬ ተጠቃሚ ነኝ።